ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታታዮች እንግዲህ በጣም ጠፍቼ ነበረ። ሰሞኑን ኦልሞስት ወደ 2 ሳምንት የሚሆን ቪዲዮ የፖስት እያደረጉ አልነበረም። ነገር ግን ከ2 ሳምንት በኋላ ተመልሼ በሌላ በአዲስ ቪዲዮ መጥቻለሁኝ። በዛሬው የማሳያችሁ በቀበናው ዳርቻ ልማት እየተሰራ ያለውን አዲስ ግድብ ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳብ አስተያየት እየሰጣችሁ እንድትከተሉን ከወዲሁ ላሳስባችሁ ፈልጋለሁ። ከዛ በፊት ግን ቻናላችን በጣም እያደገ አይደለም፣ ሰዎች ጋርም ተደራሽ እየሆነ አይደለም። በቅንነት ሁላችሁም ላይክ እንዲሁም ሰብስክራይብ እያደረጋችሁ ብታግዙን እጅግ በጣም ደስ ይለኛል። የምናሻሽለው ወይም ደግሞ የምትሰጡን ሀሳብ አስተያየትም ካለ ኮመንት ላይ ጻፉልን። የእናንተን ሀሳብና አስተያየት አይተን የተሻለ ስራ ለመስራት እንሞክራለን። ሁሌም ቢሆን የቪዲዮ ጥራታችንም ለማሻሻል እንዲሁም ደግሞ ሌሎች ተጨማሪ ነገሮችንም ለመጨመር እንሞክራለን። ብቻ እናንተ ደገፍ አድርጉን፣ ሳፖርታችሁ ያስፈልገናል። በቻላችሁት መጠን ቻናላችን እንዲያድግ ሁላችሁም ተባበሩን። አዲስ የሆነ ልማት ሲኖር እየዞርኩ የማሳያችሁ ይሆናል ማለት ነው። በተለይ አዲስ አበባ ላይ በጣም በርካታ ልማቶች እየተሰሩ ነው ያሉት አሁን ላይ። እነዚህ ልማቶችን በጥራት ለማሳየት እሞክራለሁ። ወደፊት አብረን የምንቀጥል ይሆናል። እንግዲህ ከዚህ በኋላ አልጠፋም፣ አዳዲስ ነገሮችን እያዙ እመጣለሁኝ። ብዙ ቦታዎችንም እየዞርን እናያለን። ብቻ ግን እናንተ ቤተሰብ መሆናችሁን እንዳትረሱ። በዛሬው ቅኝታችን እንግዲህ ቀበና ወንዝ ዳርቻ ልማት ላይ እየተሰራ ያለውን አዲስ ግድብ በደንብ አድርገን የምናይ ይሆናል ማለት ነው። ይህ ግድብ ከተጀመረ በእርግጥ በጣም ቅርብ ጊዜ ነው፣ ነገር ግን በጣም እየተፋጠነ ነው ያለው። አሁን ላይ የስትራክቸር ስራ ኦልሞስት ወደ መጠናቀቅ ላይ እየደረሰ ነው ያለውን ሁኔታ እስኪ በደንብ አብረን እናያለን። ወደ ውስጥ አብራችሁን ይዘለቁ። መልካም ቆይታ ይሁንላችሁ።